እዚህ ቪዲዮ ላይ የምናየው ከቶርክ ጋር የተገናኘ ነገር እንዴት አድርገን ልንሰራ እንችላለን የሚለውንና እንደዚሁም ደግሞ ከሲምፕል ማሽን ኮንሰፕት ጋር የምናያቸውን እንደ ሜካኒካል አድቫንቴጅ እንደ ቬሎሲቲ ሬሽዮ እንደዚህ እንደዚህ አይነት ነገሮችን የምናይበት ቪዲዮ ነው የሚሆነው ስለዚህ ጥያቄው እዚህ ጋር ምንድነው የሚለን አን አናው ሌንግዝ ኦፍ ኤለቨር ኢዝ ዩዝድ ቱ ባላንስ ኤ ሎድ ኦፍ ኒውተን ባይ ኤ ፎርስ ኦፍ ኒውተን ይለናል አሁን እያለን ያለው ምንድነው ማለት ነው አንድ የማይታወቅ ርዝመት ያለው መፈንቅል ሁለት ኃይሎችን ባላንስ ማድረግ ይፈልጋል ያ ማለት 500 የሚሆን ኒውተን የሚሆን ሎድን በ200 ኤፈርት ባላንስ አድርጎ ማያዝ ይችላል ከዛ ዘ ፈርክለም አት በኋላ ፈርክለም ክፍል ሜትር ከኤፈርቱ ርቆ ቢቀመጥ ነው ከዛ ይህንን ካለም በኋላ የተለያዩ ጥያቄዎችን እዚጋ ጋር ሰጥቶናል ኢቫሉዌት ነገሮች ማለት ነው ከዛ በፊት ስለ ሎዱ እኔ እዚ ጋ ልክ እንደምታዩት ነው ሎዱን አሁን እዚ ጋ ሎድ 500 ኒውተን እዚች ፖይንት ላይ ተቀምጧል ከዛ በእኛ ኤፈርታችን ደግሞ መቶ ኒውተን ሀይል አፕ ላይ በማድረግ እንግዲህ አስቡት መቶ የሚሆን ኒውተንን ባላንስ አድርገነዋል አሁን እነዚህ ሁለቱ ለምሳሌ ሁለቱ የሌቨር ርቀት ሁለቱም አምስት አምስት ሜትር ቢሆኑ ኖሮ ይህ አምስት መቶ ኒውተን የሚመዝነው ክብደት በጣም ትልቅ ስለሆነ ምን ያደርግ ነበር ወደዚህ ያሽከረክር ነበር ማለት ነው ወደ ክሎኳይዝ ወይም ደግሞ ሰዓትዮች ዙር ያሽከረክር ነበረ ነገር ግን ምን አድርገናል ማለት ነው አምስት መቶ ኒውተን የሚሆነውን በሁለት መቶ ኒውተን ብቻ ባላንስ አድርገን ይዘነዋል ስለዚህ ይህንን ባላንስ አድርገን የያዝንበት ምክንያት ደግሞ ምንድ ነው የሁለቱ ዲስታንስ ከሎዱ እስከ ፈርክለሙ ከኤፈርቱ እስከ ፈርክለሙ ያሉት ሁለቱ ዲስታንሶች የተለያዩ ስለሆኑ ነው ባላንስ አድርገን እናስቀምጥበት የቻል ነው ይሄ ሊሆንበት የሚችለው ምክንያት ደግሞ ምንድነው የሚሆነው ማለት ነው ሁለቱ ጋር አፕላይ የተደረገው ትወርክ ያ ማለት ምክንያት የሚመጣው ቶርክ በሎዱ ምክንያት የሚመጣው ቶርክ እኩል መሆን ሲችሉ ነው ባላንስ የሚያደርገው ካልሆነ ግን አንደኛው ከፍ ያለ ሀይል ከፍ ያለ ቶርክ አፕላይ የሚያደረግ ከሆነ ማሽከርከር ይችላል ማለት ነው አንደኛው ስለዚህ ይሄን ነው የሚለን ከዛ ጥያቄዎቹ ምን ምን ብለው ጠይቆናል እዚህ ጋር የመጀመሪያ ዋት ዲስታንስ ቢትዩን ፈርክረም ሎድ ይለናል አደለ በድጋፉና

ሎዱን ነው እንደ ሰዓት ሊያሽከረክር የሚችለው ሎዱ እዚህ ጋር ፈለብ ይህንን ነገር ወደ ሰዓትዮሽ ዙር ያሽከረክራል ማለት ነው ሲላይ ደግሞ ክሎክዋይዝ ተርኮ ይሄ ደግሞ ሰዓት ነው ሰዓት ጋር የሚያሽከረክረው ደግሞ ሎዱ ነው እዚህ ጋር ያለው ኤፈርት ሳይ ሎዱ ይሆናል ስለዚህ ሎዱ አፕላይ ብታረጉት ይሄ ኦብጀክት በሰዓት መልክ መሽከርከር ይጀምራል ማለት ነው ከዛ የተጠየቀው ደግሞ ዲላይ ምንድነው ዋት የደ ሜካኒካል አድቫንቴጅ ስለዚህ ሜካኒካላዊ ጥቅሙ ስንት ነው ሜካኒካል አድቫንቴጅ ደግሞ የምናየው? ከሎድ እና ከኤፈርት አንጻር ነው ስለዚህ ከሎድ እና ከኤፈርት አንጻር የምንሰራው ነገር ነው የሚሆነው ሁለተኛው ደግሞ የመጨረሻው ዋት ኢዝ ዘ ቬሎሲቲ ለቨር ነው የሚለው ስለዚህ ቬሎሲቲ ምን ያክል ነው የፍጥነት ንጥጥር ልንለው እንችላለን እሱ ስንት ነው የሚለው ደግሞ የሚገናኘው ከዲስታንሳቸው አንጻር ነው ኤፈርቱ በምን ያክል ዲስታንስ ላይ አፕላይ ተደርጓል ሎዱ ደግሞ ከፈርክ ለሙ ምን ያክል ዲስታንስ ላይ አፕላይ ተደርጓል የሚሉትን ካምፓሪዥን የሚሰጠን ነው ማለት ነው የሚሆነው ስለዚህ የመጀመሪያ ስራችን የተሰጡን ለይተን እናውቃለን ጊቭን ብለን እንጽፋለን ማለት ነው ጊቭን ወይም የተሰጠ ልንለው እንችላለን ስለዚህ የተሰጡ ነገሮች ምን ምን ናቸው አሁን እዚህ ጋር የምንለው ምንድ ነው አናና ሌንግ ኦፍ ሎድ ስለዚህ ሎድ ተሰጥቶናል ማለት ነው ስለዚህ ሎድ እዚህም ተሰጥቶናል ከፈለጋችሁ ደግሞ እዚህም ጋር ልታዩ ትችላላችሁ ማለት ነው እዚኛውን ጋር ስለዚህ ስዕሉም ላይ ማየት እንችላለን ሎዱ መቶ ተሰጥቶናል ኤፈርታችን ደግሞ መቶ ተሰጥቶናል ማለት ነው ስለዚህ ሎድ ኢዝ ኢኳልስ ቱ 500 ኒውተን ተሰጥቶናል ከዛ ሁለተኛ የተሰጠን ደግሞ ኤፈርትን ተሰጥቶናል ስለዚህ ኤፈርታችን ስንት ነው ሶ ነው ይላል ያለው ስለዚህ ፎርሱ ደግሞ ተሰጥቶናል ማለት ነው መቶ ኒውተን ፎርስ ኬዝ ኤፈርቱን ነው ስለዚህ ሌላኛው እና እዚህ ጋር በደንብ ማወቅ ያለብን ነገር ምንድነው ደፈር ክላም ወይም ድጋፍ እያልን የምንጠራው ነገር ምንድነ ሚል ኢዝ ሎኬትድ አት ዲስታንስ ኦፍ ሜትር ፍሮም ደ ፎርስ አሁን እዚህ ጋር ካየ ነው ምንድነው የሚያሳየን ማለት ነው ስለዚህ ከምንኑ አምስት ሜትር ርቋል ብሎ እያስቀመጠልን ያለው ከፎርሱ ከዚህ ከተሰጠን ፎርስ እስከ ድጋፉ ድረስ ያለው ፓርት ካያችሁት አምስት ሜትር ነው እያለን ያለው ማለት ነው ስለዚህ ይችኛዋ ነው ሌንግዝ የምንላት ማለት ነው እዚ ጋር ለንጽፋት እንችላለን ስ ሌንግ ዝዋ ልትሆን ትችላለች ስ ተብሎ ተሰጥቶናል ፍሮም ደ ሎድ ማለት ነው ን ይሄን ካደረግን በኋላ ምን እያደረግን እንሰራለን ማለት ነው ስንት ነው ይሄ የተሰጠን ሌንግዝ ኤስኢ ወይም ፍሮም ኤፋር ትንድ ማለት ነው አምስት ሜትር የተሰጠችን ዲስታንስ ኤፈርት ነው ስለሆነ ነው ሌላ የለም ሶስቱ ነገሮች ናቸው የተሰጡት ስለዚህ በእነዚህ ሶስት ነገሮች ተነስተን ወይም ተመርኩዘን ነው የተጠየቀው ነገር የምንሰራው ማለት ነው ስለዚህ እነን ስናደርግ የተሰጠንን እነዚህ ካገኘን በኋላ ምንድነው ሪኳየርዶቻችን ሪኳየርዳቻችን ናቸው? ስለዚህ ሪኳየርድ በእንጽፋለን ማለት ነው ስለዚህ ሪኳየርድ ወይም ደግሞ የተጠየቀው ምንድነው አሁን የተጠየቀውን እንሰራለን ማለት ነው አሁን የተጠየቀናቸው ምንድናቸው ኤ ላይ ምንድነው የተጠየቀው ብዙ ነገሮች ናቸው የተጠየቁ አንደኛው ምንድነው what is the distance between the fulcrum and አሁን ይዩት ሎዱ ይሄ ነው ስለዚህ ፈርክለሙ ይሄ ነው ምናልባትም ይሄ ፈርክለም ምንድን ስለዚህ ምንድንነው እያለን ያለው ማለት ነው በሁለቱ በዚህኛው በሎዱ ፖይንት እና በፈርክለሙ ፖይንት ያሉት ዲስታንሶች ምን ያክል ይሆናል ነው ያላል ስለዚህ ማለት ነው አጠቃላይ ኦር በዚህ ኬዝ ምን ተብሎ ተሰጥቷል SL እዚህ ጋር ካያችሁት SL ተብሎ ተጠይቋ ማለት ነው ስለዚህ ኤ ላይ የምንፈልገውኛ ፈልገውኛ SL ዲስታንስ ፍሮም ሎድ ከሎዱ እስከ

ዙር ነው ማለት ነው የሚሆነው ስለዚህ ወደዚህ ነው የዞረው ሶ አንቲ ክሎክዋይዝ እያል እንጠረዋለን ወይም ካውንተር ክሎክዋይዝ እንለው እንችላለን ወይም ደግሞ ኢሰአቱ ዙር ያለው ያ ማለት ወደዚህ ሊያዞረ የሚችለው ቶርክ የትኛው ነው ነው የሚለው ወደዚህ የሚያዞረው ቶርክ ደግሞ ከኢፈርቱ አንፃር የሚመጣው ነው ሶ በአጭሩ ይሄንን ቶርክ ዋን ብንለው በዚህ በኩል ያለው ለምሳሌ ቶርክ ዋን ብለን ብንጠራው የጠየቅ ነው ማለት ነው ቶርክ ዋን ስንት ነው ነው ስለዚህ ቶርክ ዋን ስንት ነው ነው የሚለን ሁለተኛ ደግሞ ዋት ኢዝ ቶርክ ያማለት ደግሞ ለክ ወደ ሰዓት ይዩሽ የሚያዞር አሁን ይሄ ሎድ ይሄንን ኦብጀክት ሊያዞር የሚችለው በዚህ ወደ ሰዓት ይዩሽ ስለሆነ ወደዚህ የሚያዞረው ደግሞ ሰዓት ቶርኩን ነው ስለዚህ ሲ ላይ ጠይቀን ምን ማለት ነው ሶ ሲ ላይ ቶርክ ቱ ሲንት ነው ይሄን ጠይቀናል ከዛ ዲ ላይ ምን እንደሆነ ላይ ጠይቀናቸው ነገሮች ዋት ኢዝ ዘ ሜካኒካል አድቫንቴጅ ኦፍ ሌቨር ስለዚህ ሜካኒካል አድቫንቴጁ ምን ያክል ነው ስለዚህ ምን ያክል ሜካኒካል አድቫንቴጅ አግኝተንበታል የሚለውንም እዚህ ጋር እንሰራለን ማለት ነው ከዛ ኢ ላይ የተጠየቅነው ደግሞ ምንድን ነው ዋት ዝ ቬሎሲቲ ሬሽ ስለዚህ ቬሎሲቲ ሬሽ ኦፍ ዘ ግቨን ማሽን ስንት ይሆናል እነዚህ በሙሉ እየተጠየቁት ናቸው ማለት ነው ስለዚህ እነዚህን ከተጠየቅን እንዴት አድርገን ሶልቭ ማድረግ እንችላለን እንዴት አድርገን ነው መፍትሄ ልናመጣላቸው የምንችለው የሚሉትን ደግሞ እናያለን ማለት ነው ስለዚህ ይህን ካደረግን በኋላ ወደ ምንድነው ምንሄደ ማለት ነው ወደ ሶሉሽናችን እንሄዳለን ሶሉሽን ወይም ደግሞ መፍትሄ ልንለው እንችላለን ወይም አሰራ ልንለው እንችላለን መፍትሄ ስለዚህ ወደ ሶሉሽኖቻችን እንሄዳለን አሁን የመጀመሪያው ምንድን ነው ለኤን ስራ አሁን ኤን ነው የምንሰራው ኤስኤል ልንፈልጉ ነው የሚላል ዊች ሚንስ ከዚችኛ ፖይንት ከፈርክረሙ እስከ ሎዶ ያለው እንዲስታንስ ፈልጉ አደለ የሚለን እንደሚታወቀው ደግሞ ይሄ ነገር ባላንስ አድርጎ ነው የሚያስቀምጠው ብሎናል አሁን እዚጋ ካያችሁት ይሄ አምስት ሜትር እርቀት ላይ ያለው 200 ኒውተን ሀይል አምስት መቶ ኒውተን የሚያክልን ኦብጀክት በምን ያክል ዲስታንስ ላይ ነው ባላንስ አርጎ ላይ ያስቀምጠው የሚችለው ነው ያለን ስለዚህ ባላንስ አርጎ የሚያስቀምጠው ከሆነ ሁለቱ ባላንስ የሚሆኑ ከሆነ ደግሞ እንደሚታወቀው ካውንተር ክሎክዋይዝ ወይም ደግሞ ይሄ አንቲ ክሎክዋይዝ ቶርክ ያልነ የምንጠራውና ክሎክዋይዝ ቶርክ ያልነ የምንጠራው ይሄ አሁን እቺ የመጀመሪያ ቶርክ ሆናል ነበር ያልናት እቺኛው ቶርክቱ ነች የምትሆነው ስለዚህ በዚህ ኬዝ ምን ማለት ነው ቶርክዋና ቶርክቱ ኩል ይሆናሉ ነው የሚለው እንደዛ በሚሆንበት ጊዜ ደግሞ ቶርክ 1 ምንድነው እንደሚታወቀው ኤፍዋን 1 ታይምስ ዋት ሌንግዝ አይደለም እናረጋው ወይም ደግሞ አርዋን 1 ምን ከዚህ በፊት እንደሚታወቀው ለምሳሌ ፎርሙላችን ላይ ነው ሎድ እስከ ኤፈርት ፖይንቶቹ ማለት በዚህ ኬዝ ፎርስ እያልን የምንጠራው ምን ነው ይሄ ምን ማለት ነው ስለዚህ ኤፈርት ታይምስ ሌንግዝ ኦፍ ኤፈርት ኢዝ ኢኳልስ ቱ እናረጋለን ማለት ነው እቺ ኤፈርት ነች የምትሆነው ስለዚህ ኤፈርታችንን ምን ማድረግ እንችላለን ማለት ነው ከኤፈርት ዲስታንሱ ጋር ስናባዛው ምን ይሆናል ማለት ነው ፎርስቱ ደግሞ ሎድ አይደለ በዚህ ኬዝ እዚህ ጋር ያለው ፎርስ ማለት ሎድ ነው እዚህ ጋር ሎድ ተብሎ በፎርስ በኒውተን የተሰጠ ማለት ነው ስለዚህ ሎድ ሲባዛ ሎድ ዲስታንስ ሎድ ዲስታንስ ስለዚህ ሁለቱ ፎርስ ነው ይሄና ይሄ ፎርስ ይሆናሉ እቺኛዋና ይችኛዋ ደግሞ ምን ይሆናሉ ማለት ነው

አምስት ኒውተን ስለዚህ ሎዳችን እዚጋ ጋር ነው ይሄ አምስት ኒውተን እዚ ጋር ተሰጥቶናል ስለዚህ አምስት ኒውተን ሲባዛ ዲስታንሱ ስንት ነው ኤስኤል ኤስኤል ላሁን አይታወቅም የተጠየቀ ነው ማለት ነው መፈለግ ያለበት ነገር ነው ስለዚህ ምናረጋለን ማለት ነው ታይምስ ኤስኤል ይሆናል አሁን እዚጋ የማይታወቀው ምንድን ነው እችኛ ዩኒት ስለሆነች እችኛ ዩኒት ሁሉንም ዩኒቶች ስለምናውቃቸው እችኝ ማጥፋት እንችላለን ምክንያቱም ሁሉንም ዩኒት እናውቃቸዋለን ፎርሱ በኒውተን ነው ሌንግዙ እንደሚቀመጥ ስለምናውቀው ማለት ነው ስለዚህ አሁን ሁለቱ እኩል የሚሆኑ ከሆነ ምን ማድረግ እንችላለን ለማግኘት ምን እናደርጋለን ማለት ነው እችኛዋንም ለአምስት መቶ አካፍላለሁ እናካፍላለን ማለት ነው አሁን ከዛ መጨረሻ ላይ ኤስኤል ብቻ ቀረች ማለት ነው ከዛ ማለት ሲባዛ በአምስት ሲካፈል ለ መቶ ካድርገን የምንሰራው ቁጥር ኤስኤልን ይሰጠና ማለት ነው ስለዚህ እናቃል በ

መቶ ኒውተን አይደለ ስለዚህ መቶ ኒውተን ሲባዛ ኤፈርት ዲስታንሳችን ደግሞ አምስት ሜትር ነው ማለት ነው 5 ሜትር ስለዚህ ቶርክ ስንት መጣ ማለት ነው 2 በ ስንት ነው የሚሆነው ጊዜ ነው ሜትር መልሳችን ነው የሚሆነው መልስ ብለን እናስቀምጣለን ማለት ነው ሲ ላይ ደግሞ የጠየቀው ምንድነው ሲ ላይ

ፎርስ በዚህ ኬዝ ፎርስ ሳይሆን ሎድ ነው የምናደርገው ለዚች ሎድ ማድረግ አለብን ሎድ ሲባዛ በሎድ ዲስታንስ ስለዚህ ሎዳችን ስንት ነው አምስት00 ኒውተን አምስት00 ኒውተን ሲባዛ ስለዚህ ዲስታንሳችን ስንት ነው ሁለት ሜትር ስለዚህ አሁንም አምስት መቶ ሲባዛ በሁለት ስንት ነው የሚመጣው አንድ ሺ ነው የሚመጣው አሁን እዚህ ጋር ካያችሁ ቶርኳንም ቶርክቱ ምን መሆን አለባቸው እኩል መሆን አለባቸው አያችኋቸው እኩል ናቸው ስለዚህ ቶርኳንም ይሄ ነው ነገር ግን ምናቸው ይለያያል ዳይሬክሽናቸው ቶርክዋን ወደዚህ ነው ወደ አንቲ ነው ቶርክቱ ወደ ክሎኳይዝ ዳይሬክሽን ነው ዳይሬክሽናቸው ይለያያል እንጂ ቁጥራቸው ግን ማግኒቲ ዱሙ ካያችሁት ይሄም አንድሽ ነው ይሄኛውም አንድሽ ነው እኩል ነው መምጣት ያለበት ባላንስ አድርጎ ስለሚያስቀምጥ እኩል ካልሆነ ለምሳሌ ቶርክዋን ቢበልጥ ግን ኦብጀክቱ ምን ያደረጓል ማለት ነው ከበለጠ ይህንን ኦብጀክት ያሽከረክረው ነበር ዚ የተሽከረከረ ይውላል ማለት ነው ወደዚህ ቶርክቱ ከበለጥ ደግሞ ይህን ያሽከረክረው ነበር ስለዚህ የማይሽከረከር ከሆነና ባላንስ የሚያደርጉ ከሆነ ሁለቱም ቶርኮች እኩል መሆን መቻል አለባቸው ማለት ነው ስለዚህ እሱ ነው የሚነግረን አሁን ወደ ተጨማሪ አሰራሮቻችን ተጨማሪ ጠይቅናቸው ነገሮች ምን አሉ ስለዚህ ተጨማሪ ጠይቅናቸው ነገሮች አሁን ኤ ቢ ሲን መለስን ማለት ነው ስለዚህ እነዚህ ተመልሰዋል አሁን የሚቀረን ዲ ሜካኒካል አድቫንቴጅ ጠይቀናል ስለዚህ ሜካኒካል አድቫንቴጅን ለማግኘት ደግሞ ነው የምናደርገው ስለዚህ ሜካኒካል አድቫንቴጅን ለማግኘት ምን ማድረግ እንችላለን ማለት ነው ሜካኒካል አድቫንቴጅ እንደሚታወቁ ምን አድርገን ነው የምንሰራው ሜካኒካል አድቫንቴጅ እዚ ኳል ነው ምንድነው የምናደርገው ሎዱን ለኤፈርት ነው የምናካፍለው ያ ማለት ምን ያክል እኛ አፕላ እያደረግናት ሎድ ምን ያክል እጥፍ አባዛልን ያ ቀላል ማሽን ነው የሚያሳየን አይደለም ስለዚህ በዚህ ኬዝ ያለው ይሄ ሌቨር እያልን የምንጠረው ወይ መፈንቅል እያልን የምንጠራው ማሽን ምን ያክል እንዳቃልልልን ማየት ነው ማለት ነው መስራችን ስለዚህ ሎዳችን ስንት ነው አምስት መቶ ኒውተን አደለም ኤፈርታችን ስንት ነው ሁለት መቶ ኒውተን ስለዚህ መቶ ለሁለት 200 እናካፍላለን ኒውተን በኒውተን ይጠፋል ሁለት ዜሮ 2 ይጠፋል ከዛ አምስት ሲካፈል ስንት ነው አምስት ብር ቢኖራችሁ ለሁለት ብታካፍሉት ስንት ነው የሚመጣል ብር ስለዚህ 5 ማለት ማለት ነው ማለት ነው ስለዚህ ሜካኒካል አድቫንቴጃችንንም አገኘን ማለት ነው ስለዚህ ዲ ሜካኒካል አድቫንቴጅ ነበር ይጠየቅን እሷን አገኘን ከዛ ምንድነው የሚቀረን ኢ ኢላይ ደግሞ ምንድ ነው የጠየቅነው? ኢ ላይ የተጠየቅነው ደግሞ ምንድን ነው ቬሎሲቲ ሬሽ ቬሎሲቲ ሬሽ ስንት ነው ነው የተባለ ቬሎሲቲ ሬሽ ደግሞ እንዴት ነው የምናገኘው? ቬሎሲቲ ሬሽን ለማግኘት ደግሞ የምናደርገው ምንድነው ማለት ነው ሎድ ዲስታንሳችንና ኤፈርት ዲስታንሳችንን አይተን አሁን ሜካኒካል አድቫንቴጅ ከሎድ ወይም ከፎርስ ጋር ነው የሚገናኙ ካያች አሁን አምስት መቶ ኒውተን ለሁለት መቶ ኒውተን ያካፈል ነው ቬሎሲቲ ሬሽ ደግሞ ከዲስታንስ ጋር ነው ዲስታንስ ጋር ስንሰራ ደግሞ በቬሎሲቲ ሬሽ ጊዜ የምናደርገው ምንድነው ማለት ነው ዲስታንስ ኦፍ ኤፈርቱን ለዲስታንስ ኦፍ ሎድ ነው የምናካፍለው ስለዚህ ኤፈርቱ ምን ያክል ዲስታንስ ነው ያለው ከፈር ክለሙ የሚለውን ነው የምናየው ስለዚህ በዚህ ኬ ስንት ሜትር ማለት ነው አምስት ሜትር ስለዚህ ዲስታንስ ኦፍ ሎድ ሎዱ ደግሞ ከፈር ክለሙ ድረስ ያለው ወርቀት ችኤስኤል የምንላት ቅድም የሰራናት ሁለት ሜትር አደለች ስለዚህ እሷን ሁለት ሜትር ነች ማለት ነው ስለዚህ ለሁለት ሜትር እናካፍላለን አሁንም ሜትር በሜትር ይካፈላል ወይም ይጣፋል ከዛ አምስት ሲካፈል ለሁለት ሁ ተመሳሳይ መጣ ማለት ነው አምስት ለሁለት ካፍሉ ስንት ይመጣል ሁለት ነጥብ አምስት ይመጣ ማለት ነው አያችሁት ስለዚህ ሜካኒካል አድቫንቴጅ እና ቬሊስ ቲዮሪዎቻቸው በዚህ ኬዝ እኩል ናቸው ስለዚህ እንደዚህ በዚህ ኬዝ እኩል የሚሆኑ ከሆነ አይዲያል ሜካኒካል አድቫንቴጅ ነው ይላል ልንጠራው እንችላለን እንቻለን ቬሊስ ማለት ስለዚህ ነገሮች እነዚህ ናቸው ማንኛውም ጥያቄ ለመስራት ግን ትልቁ ኮንሰፕት ምንድነው አንደኛ ፎርሙላዎችን በደንብ አንደርስታንድ ማድረግ ከዛ የተጠየቁትንና የተሰጡንን ነገሮች የምናገናኝበት ትክክለኛው ፎርሙላ ካገኘን በኋላ ከዚ የተጠየቀነውን ነገር በምን አይነት ሁኔታ ነው ልንሰራ የምንችለው የትኛውን ፎርሙላ መጠቀም ያለብን የሚለው ማየት አለብን ከዚህም በተጨማሪ ደግሞ የሚመጡ ቁጥሮችን ማየት አለብን አሁን ሁለቱ ባላንስ ያደርጋል ተብሎ ለምሳሌ አሁን ስንሰራ እዚ ጋር ቶርክቱ እኩል ባይመጡ ልኖሩ ካልኩሌት ስናደረግ ተሳስተናል ማለት ነው ስለዚህ ድጋሚ ሄደን ቼክ ማድረግ አለብን ሁለቱ እኩል ስለሚሆኑ ማለት ነው ለዚህ የዛሬው ቪዲዮ ይሄንን ይመስላል ሰላም ቆይም